ሰላም እንደምን አላችሁ ውድ የኢትዮ ኮምፒውተር ስኩል ቤተሰቦች በሱ ፍቃድ እባላለሁ ከበሱ ቴክ ቲዩብ ከሚባል የዩቲዩብ ቻናል የመጣሁት በኔ ቻናል ላይ እንግዲህ የተለያዩ የቴክኖሎጂ ጥቆማዎች የአፕሊኬሽን መማሪያዎች እንዲሁም ደግሞ የአፕሊኬሽን ጥቆማዎችን የተለያዩ ቴክኖሎጂ ነክ ቪዲዮዎችን ነው እንግዲህ በኔ ቻናል ላይ የመለቀው ለኔ ቻናል አዲስ ሆናችሁ ካላችሁ የኔ ቻናል ሊንክ ዲስክሪፕሽን ላይ ማስቀመጥላችሁ ይሆናል እየገባችሁ ሰብስክራይብ ማድረግ እንዳትረሱ በዛሬ ቪዲዮ ላይ እንግዲህ ማሳያችሁ የዋይፋያችንን ፍጥነት በ3 እጥፍ ፈጣን የሚያደርጉልንን ሴቲንጎች ነው ማለት ነው እሺ የኢትዮ ኮምፒውተር ስኩል ቤተሰቦች መግቢያ ላይ እንደነገርኳችሁ በዛሬ ቪዲዮ ላይ ማሳያችሁ የዋይፋያችን ፍጥነት በ3 እጥፍ ፈጣን የሚያደርጉልንን ሴቲንጎች ነው ማለት ነው በዛሬ ቪዲዮ ላይ ማሳያችሁ በኤዲኤስኤል በሚባል ራውተር ነው ለዚህ ቻናል አዲስ ኮናችሁ ሰብስክራይብ ማድረግ እንዳትረሱ እሺ ቤተሰቦች ምን እንደምናደርገው ወደ ጉግል ክሮም ነው የምንገባው ከዋይፋያችን ጋር ኮኔክት ካረግን በኋላ ጉግል ክሮም ላይ ከገባችሁ በኋላ ሰርች የምታደርጉት ቁጥር አለ ይህ ቁጥር እንግዲህ 192.168.1.1 ነው ይህ ቁጥር የራውተራችሁ አፒ አድሬስ ነው ማለት ነው እሺ ይህን ቁጥር ከጻፋችሁ በኋላ ሰርች ታደርጋላችሁ ማለት ነው እሺ ሰርች ታደርጉ ወደ ዋይፋያችሁ ኮንፊግሬሽን ያስገባናል ማለት ነው እዚህ ጋር እንግዲህ የምንጽፈው አድሚን ብለን ነው የምንጽፈው ባይ ዲፎልት የዋይፋያችን ፓስዋርድ የአድሚኑ አድሚን ነው ማለት ነው ስለዚህ ዩዘሩንም ፓስዋርዱንም አድሚን ብለን እንሞላለን ካልቀየር ነው ግን ይሄንን ፓስዋርድ ግዴታ መቀየር ይኖርብናል ይሄን ካልቀየርን ማንንም ሰው የኛን ዋይፋይ ሴቲንግ ማስተካከል ይችላል ማለት ነው ሃክ አድርገው የሚጠቀም ሰው ስለዚህ ይሄን ፓስዋርድ መቀየር ይኖርብናል እንዴት መቀየር እንደሚኖርባችሁ እንግዲህ ቪዲዮ ሰርቻለሁ እሱን ቪዲዮ የኔ ቻናል ላይ ታገኙታላችሁ ወይም ደግሞ አጠቃላይ የሰራውትን ፕሌሊስቱን ስለ ADSL ራውተር የዚህ ቪዲዮ መጨረሻ ኢንዲስክሪፕሽን ላይ ወይም ደግሞ ዲስክሪፕሽን ላይ ማስቀምጥላችሁ ይሆናል እሱን ቪዲዮዎችን እንድታዩ ሪኮመንድ አደርጋችኋለሁ እሺ በስትክክል ከሞላችሁ በኋላ ሎጊን ምትሏን ነው የምነኩት ሎጊን ምትሏን ስነኩ እንግዲህ ወደ ውስጥ ያስገባናል እሺ ከዛ በኋላ እዚህ ጋር አጉልቼ ማሳያችሁ ይሆናል ሴትአፕ ምትላለች ከላይ ላይ ሴትአፕ ምትሏ ቦታ ላይ ነው የምንገባው እሺ ሴትአፕ ምትሏ ቦታ ላይ ከገባን በኋላ ቤዚክ ላይ ነው የሚያስቀምጥልን እንግዲህ እዚህ ጋር ወደ ቤዚክ እንገባለን ወደ ቤዚክ ለመግባት እንግዲህ እዚህ ጋር መጀመሪያ WLAN ምትሏ ጋር ቦታ ላይ እንገባለን WLAN ምትሏን ስነካት ወደ ዋይፋያችን ቤዚክ ወደሆነ ነገር ይወስደናል ማለት ነው እዚህ ጋር እንግዲህ የዋይፋያችን ስም ምናምን የሚገኝበት ቦታ ነው የመጀመሪያ ያመጣውላችሁ ሴቲንግ እንግዲህ ቻናል ነምበር ይባላል ይሄው እዚህ ጋር እንደምታዩት ቻናል ነምበር የሚባል ነገር አለ እኔ ራውተር ላይ ማለትም ADSL የሚባል ራውተር ላይ እንግዲህ እስከ 11 ቻናሎች አሉ ስለዚህ እዚህ ጋር ቻናል ነምበር የሚለው ቦታ ላይ ትገቡና የቻናላችሁን መቀየር ይኖርባችኋል ቁጥሮቹን ማለት ነው እኔ ብዙ ጊዜ የምጠቀመው 6 ነው ቻናል ነምበር 6 ነው የምጠቀመው 6 በጣም አሪፍ የሆነ ቻናል ነምበር ነው ማለት ነው እናንተ እንግዲህ እየመረጣችሁ ትገቡና መርገብታችሁ የምትፈልጉትን 7 8 እያላችሁ እየቀያየራችሁ መጠቀም ትችላላችሁ ማለት ነው ያው ግን በጣም የሚፈጥነው ቻናል 6 ነው ስለዚህ የቻናል 6ን እንድትጠቀሙ ሪኮመንድ አደርጋችኋለሁ ቻናል ነምበር የሚለው ቦታ ጋር እዚህ ጋር ያው እዚህ ጋር ማለት ነው እዚህ ጋር ክብብ ያሳያችኋለሁ ቻናል ነምበር እዚህ ጋር የሚለው ቦታ ጋር ከገባችሁ በኋላ ቁጥሩን ወደ 6 ታረጉታላችሁ እናንተ ጋር አውቶ ሆኖ ነው የምታገኙት እዚህ ጋር ተገቡና 6 ላይ ታረጉታላችሁ ከፈለጋችሁ እናንተ ሌሎቹንም ማየት ትችላላችሁ እኔ የምፈልገው እንግዲህ 6 ላይ ነው 6 ፈጣን ስለሆነ እሺ ቤተሰቦች ቀጥሎ እንግዲህ ወደ ራዲዮ ፓወር እንሄዳለን ራዲዮ ፓወር እንግዲህ የዋይፋያችንን ፈጣን ከሚያደርጉልን ሴቲንጎች መካከል አንዱ ነው ከቻናል ነምበር ታች ያለው እሱ ነው ማለት ነው ራዲዮ ፓወር ፐርሰንት ይላል በቀንፍ ውስጥ እንደምታዩት እሱ ምንድነው የዋይፋያችን ርቀት ነው ማለት ነው የኔ እንደምትመለከቱት 100% ነው እዚህ ጋር የኔ 100% ነው ያው ጎረቤቶች ምናምን እንዲጠቀሙ ስለምፈልግ ነው እኔ እናንተ ግን 100% የሚለውን እዚህ ጋር ተገቡና እስከ 10% ዝቅ ማድረግ ትችላላችሁ ይህ ደግሞ የዋይፋያችሁን ርቀት በመቀነስ የተጠቃሚ ቁጥር መቀነስ ትችላላችሁ ማለት ነው ያው የተጠቃሚ ቁጥር ከቀነሰ የዋይፋያችሁ ፍጥነት ይጨምራል ማለት ነው ስለዚህ ያው ዋይፋያችን የሚንቀራፈፈው ብዙ ጊዜ ብዙ ሰው የሚጠቀም ስለሆነ እናንተ ይሄንን እስከ 10 ድረስ ዝቅ ማድረግ ይኖርባችኋል ማለት ነው ወይም እስከምፈልጉት ማለት ነው በመቀነስ ፈጣን ማድረግ ትችላላችሁ ከዛ በኋላ ምንድነው የምናረጋው እንግዲህ ወደ ጎን ስንሄድ እዚህ ጋር በጥቁር አፕላይ ቼንጅስ ምትላለች አፕላይ ቼንጅስ ምትሏን ስነኳት እንግዲህ ሴቭ ያደርግልናል ማለት ነው ልክ እሷን ስነኩት ሰከንድ ይቆጥርና ያስተካከላችሁትን ሴቲንግ ሴቭ ያደርግላችኋል ማለት ነው እሺ አሁን እንደምንገባው ወደ አክቲቭ ክላይንት እንገባለን እዚህ ጋር ቀጥሎ ማሳያችሁ ምንድነው ሾው አክቲቭ ክላይንት የሚል ቦታ ጋር እንገባለን እሺ ሾው አክቲቭ ክላይንት ጋር ምንገባው እንግዲህ ያው
በእናንተ ዋይፋይ ተጠቀሙ ያሉትን ሰዎች ለማየት ነው። በእኔ ዋይፋይ ተጠቀሙ ያሉ ሰዎች እንግዲህ እነዚህ ሰዎች ናቸው። በመጀመሪያ ምንድነው ማድረግ የሚኖርባችሁ የእናንተን ማክ አድሬስ ታያላችሁ። እነዚህ እንግዲህ በእኔ ዋይፋይ ተጠቀሙ ያሉ ሰዎች ማክ አድሬሳቸው ናቸው። እናንተ የእናንተን ማክ አድሬሳችሁን ታዩና ወይም ደግሞ እንዲጠቀም ፈልጉትን ሰዎች ማክ አድሬሳችሁን ታዩና ማትፈልጉትን ሰዎች ብሎክ ማድረግ ትችላላችሁ። በመጀመሪያ እንግዲህ ማክ አድሬስ ለማየት ምንድነው የምናደርገው ወደ ሴቲንግ እንገባለን። ወደ ሴቲንግ ገብተን እንግዲህ ማክ አድሬሳችንን ማየት እንችላለን። ወይም ደግሞ ከላይ እንደዚህ ዝቅ ታረጉና ወደ ዋይፋይ ትገቡና ኮኔክት ወዳረጋችሁ ዋይፋይ ተነኩትና እሱን ወደ ታች ስትወርዱ እዚህ ጋር ማክ አድሬስ ምትላለች። ማክ አድሬስ ምትሏን ትይዘታላችሁ ማለት ነው። የኔ እንግዲህ 1E ያለ የሚቀጥል ነው ማለት ነው። ስለዚህ 1E E0 ያለ የሚቀጥለው የኔ ማክ አድሬስ ነው። እዚህ ጋር አይቼዋለሁ። ስለዚህ ወደ ቅድሙ ቦታ እንመለሳለን ማለት ነው። እሺ ወደ ቅድሙ ቦታ ስንመለስ እንግዲህ እዚህ ጋር የኔን ማክ አድሬስ እፈልጋለሁ ወይም ደግሞ እናንተ እንዲጠቀም የሚፈልጉትን ሰዎች ማክ አድሬሳቸውን ከጻፋችሁ በኋላ እዚህ ጋር ታዩና ማትፈልጉትን ሰው ብሎክ ታረጋላችሁ። የኔ ማክ አድሬስ እንግዲህ አግኝቼዋለሁ። እዚህ ጋር ሰሌክት ማድረግ ያረኩላችሁ ይህ ማክ አድሬስ እንግዲህ የኔ ነው ማለት ነው። ስለዚህ ሌሎቹ እኔ ማላቃቸው ሰዎች ናቸው። ስለዚህ እነሱን ብሎክ ማድረግ ይኖርብኛል ማለት ነው። እሺ ቤተሰቦች እንዴት ብሎክ ማድረግ እንደምንችል እንግዲህ የሰራው ቪዲዮ አለ። እሱን ቪዲዮ የኔ ቻናል ላይ ታገኙታላችሁ ወይም ደግሞ ፕሌሊስቱ ላይ አጠቃላዩን ዲስክሪፕሽን ላይ ወይም ደግሞ ኢንዲስክሪፕሽን ላይ ማስቀምጥላችሁ ይሆናል። እሺ ቤተሰቦች ቀጣዩ ሴቲንግ ምንድነው? አፕሊኬሽን ነው ማለት ነው። ቪፒኤን መጠቀም ይኖርባቸዋል። እኔ የምጠቀመው ቪፒኤን እንግዲህ ፋስት ቪፒኤን ይባላል። ይህን ቪፒኤን የኔ የቴሌግራም ቻናል ላይ ታገኙታላችሁ። የቻናሌ ሊንክ እንግዲህ የቴሌግራም ቻናሌ ሊንክ ዲስክሪፕሽን ላይ ማስቀምጥላችሁ ይሆናል። ከዛ ማውረድ ትችላላችሁ አፕሊኬሽኑን ወይም ደግሞ ፕሌይ ስቶር ላይ ፋስት ቪፒኤን ብላችሁ ማግኘት ትችላላችሁ ማለት ነው። እሺ አፑን ስንከፍተው እንዲህ ነው ያመጣለን። እዚህ ጋር አውቶ ሰሌክት ሰርቨር ምትላለች። እዚህ ጋር ሰርቨር ለመምረጥ እሷን እንጫናታለን። እዚህ ጋር ቪአይፒ ላይ ነው የሚያመጣልን። ቪአይፒ የብር ነው። ያው በማስታወቂያ በማየት የብሮቹን መጠቀም ትችላላችሁ። ያው እኔ በፍሪ ላሳያችሁ። ከፈልጋችሁ እናንተ ቪአይፒን መጠቀም ትችላላችሁ። እሺ የምትፈልጉትን ሰርቨር ትመርጣላችሁ። እኔ ብዙ ጊዜ የምጠቀመው በዩኤስኤ ስለሆነ የዩኤስኤን እመርጣለሁ ማለት ነው። እዚህ ጋር እንግዲህ ፕሊስ ዌት እያለ ነው ኮኔክት እያደረግልን ነው ማለት ነው። ብዙም አይቆይም። በዛ ከተባለ 5 ሰከንድ ቢቆይ ነው ወዲያው ያገናኛል ማለት ነው። ያው መሃል ላይ ማስታወቂያ ሊመጣ ይችላል። እነሱን ተዘጋላችሁ። እሺ እዚህ ጋር እንደምትመለከቱት አሁን ኮኔክትድ ይላል። ስለዚህ ኮኔክት አድርጎልናል ማለት ነው። እሺ ቤተሰቦች የዛሬ ቪዲዮ እንደጠቀማችሁና እንደወደዳችሁት አልጠራጠርም። ይህን ቪዲዮ ላይክ ማድረግ እንዳትረሱ። በዚህ ቪዲዮ ላይ ደግሞ ግር ያላችሁ ነገር ካለ ኮሜንት ላይ ማስቀመጥ ትችላላችሁ። ይህን አፕ እንግዲህ ቴሌግራም ቻናል ላይ ታገኙታላችሁ። የቴሌግራም ቻናል ሊንክ ዲስክሪፕሽን ላይ ማስቀምጥላችሁ ይሆናል። ገብታችሁ ማውረድ ትችላላችሁ ማለት ነው። በዛው ደግሞ የቴሌግራም ቻናሌን ደግሞ ጆይን ማድረግ እንዳትረሱ። እንዲሁም ደግሞ የዩቲዩብ ቻናል ሊንክ ዲስክሪፕሽን ላይ ታገኙታላችሁ። እየገባችሁ ሰብስክራይብ ማድረግ እንዳትረሱ። ይህን ቻናል ደግሞ ሰብስክራይብ ማድረግ እንዳትረሱ ማለት ነው። ይህን ቪዲዮም ላይክ እናድርገው። ባይ ባይ።